የዳዊት መዝሙር ከቁጥር 100 እስከ ቁጥር 105። መዝሙር 100 አቤቱ ምሕረትንና ፍርድን እዘምራለሁ፣ ንጹሕ መንገድንም አስተውላለሁ። ወደ እኔ መች ትመጣለህ? በቤቴ መካከል በልቤ ቅንነት እሄዳለሁ። በዐይኔ ፊት ክፉ ነገርን አላኖርኩም። ዓመፃ የሚያደርጉትን ጠላሁ፣ ጠማማ ልብም አልተከተለኝም። ክፉ ከእኔ በራቀ ጊዜ አላወቅኩም። ባልንጀራውን በስውር የሚያማን እርሱን አሳደድሁ። በዐይኑ ትዕቢተኛ የሆነውን ልቡ የሚሳሳው ከእኔ ጋር አይተባበርም። ከእኔ ጋር አኖራቸው ዘንድ ዐይኖቼ ወደ ምድር ምዕመናን ናቸው። በንጹሕ መንገድ የሚሄድ እርሱ ያገለግለኛል። ትዕቢትን የሚያደርግ በቤቴ መካከል አይኖርም። ዓመፃን የሚናገር በፊቴ አይጸናም። ዓመፃን የሚያደርጉትን ሁሉ ከእግዚአብሔር ከተማ አጠፋቸው ዘንድ ምድርን ኃጢአተኞች ሁሉ በማለዳ እገድላለሁ። የምድርን ኃጢአተኞች ሁሉ በማለዳ እገድላለሁ። መዝሙር 101 አቤቱ ጸሎቴን ስማኝ፣ ጩኸቴም ወደ ፊትህ ይድረስ። በመከራዬ ቀን ፊትህን ከእኔ አትመልስ። ጆሮህን ወደ እኔ አዘንብል፣ በጠራሁህ ቀን ፈጥነህ ስማኝ። ዘመኔ እንደ ጢስ አልቋልና አጥንቶችም እንደ ሳር ደርቀዋልና ተቀሰፍሁ፣ ልቤም እንደ ሳር ደረቀ። እህል መብላት ተረስቶኛልና ከጩኸቴ ድምፅ የተነሣ ሥጋዬ በአጥንቶቼ ላይ ተጣበቀ። እንደ ሜዳ አህያ ሆንኩ፣ ሌሊት በወና ቤት እንዳለ እንደ ጉጉት ሆንኩ። ተጋው፣ በሰገነትም እንደሚኖር ብቸኛ ድንቢጥ ሆንኩ። ጠላቶቼ ሁልጊዜ ይሰድቡኛል፣ የሚያሳድዱኝም ተማማሉብኝ። አመድን እንደ እህል ቅሜያለሁና መጠጤንም ከእንባዬ ጋር ጠጥቻለሁና። ከቁጣህ መቅሰፍት የተነሣ አንስተህ ጥለኸኛልና ዘመኔም እንደ ጥላ አለፈ፣ እኔም እንደ ሳር ደርቄአለሁ። አንተ ግን አቤቱ ለዘላለም ትኖራለህ፣ መታሰቢያህም ለልጅ ልጅ ነው። አንተ ተነስ፣ ጽዮንንም ይቅር በላት፣ ይቅር ትላት ዘንድ ጊዜዋ ነውና ዘመኗም ደርሷልና። ባሪያዎችህ ድንጋዮቿን ወደዋልና መሬቷንም አክብረዋታልና። አቤቱ አሕዛብ ስምህን፣ ነገሥታትም ሁሉ ክብርህን ይፍሩ። እግዚአብሔር ጽዮንን ይሠራታልና በክብሩም ይገለጣልና። ወደ ድሆች ጸሎት ተመለከተ፣ ልመናቸውንም አልናቀም። ይህችም ለሚመጣ ትውልድ ተጻፈች፣ የሚፈጠርም ሕዝብ እግዚአብሔርን ያመሰግነዋል። ከሰማይ ሆኖ መቅደሱን ተመልክቶአልና፣ እግዚአብሔር ከሰማይ ሆኖ ምድርን ጎብኝቶአልና። የእስረኞችን ጩኸት ይሰማ ዘንድ የተገደሉትንም ሰዎች ልጆች ያድን ዘንድ የእግዚአብሔርን ስም በጽዮን ምስጋናውንም በኢየሩሳሌም ይነግሩ ዘንድ አሕዛብ በአንድነት በተሰበሰቡ ጊዜ ነገሥታትም ለእግዚአብሔር ይገዙ ዘንድ በኃይሉ ጎዳና መለሳቸው። የዘመኔን ማነስ ንገረኝ፣ በዘመኔ እኩሌታ አትውሰደኝ። ዓመቶችህ ለልጅ ልጅ ናቸው። አቤቱ አንተ አስቀድመህ ምድርን መሠረትህ፣ ሰማያትም የእጅህ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ትኖራለህ። ሁሉ እንደ ልብስ ያረጃል፣ እንደ መጎናጸፊያም ትለውጣቸዋለህ፣ ይለወጡማል። አንተ ግን ያው አንተ ነህ፣ ዓመትህም ከቶ አያልቅም። የባሪያዎችህም ልጆች ይኖራሉ፣ ዘራቸውም ለዘላለም ይጸናል። መዝሙር 102 ነፍሴ እግዚአብሔርን ታመሰግነዋለች፣ አጥንቶቼም ሁሉ የተቀደሰ ስሙን። ነፍሴ እግዚአብሔርን ታመሰግነዋለች፣ ምስጋናውንም ሁሉ አትረሳም። ኃጢአትህን ሁሉ ይቅር የሚልልህ ደዌህንም ሁሉ የሚፈውስህ፣ ሕይወትህን ከጥፋት የሚያድናት በይቅርታውና በምሕረቱ የሚከልልህ፣ ምኞትህን ከበረከቱ የሚያጠግባት፣ ጎልማሳነትህን እንደ ንስር የሚያድሳት። እግዚአብሔር ይቅርታ አድራጊ ነው፣ ለተበደሉ ሁሉ ይፈርዳል። ለሙሴ መንገዱን አሳየ፣ ለእስራኤል ልጆችም ፈቃዱን። እግዚአብሔር መሐሪና ይቅር ባይ ነው፣ ከቁጣ የራቀ ምሕረቱም የበዛ ጻድቅ ነው። ሁልጊዜም አይቀስፍም፣ ለዘላለምም አይቆጣም። እንደ ኃጢአታችን አላደረገብንም፣ እንደ በደላችንም አልከፈለንም። ሰማይ ከምድር ከፍ እንደሚል እንዲሁ እግዚአብሔር ምሕረቱን በሚፈሩት ላይ አጸና። ምስራቅ ከምዕራብ እንደሚርቅ እንዲሁ ኃጢአታችንን ከእኛ ራቀ። አባት ለልጆቹ እንደሚራራ እንዲሁ እግዚአብሔር ለሚፈሩት ይራራላቸዋል። ፍጥረታችንን እርሱ ያውቃልና። አቤቱ እኛ አፈር እንደሆንን አስብ። ሰውስ በዘመኑ እንደ ሳር ነው፣ እንደ ዱር አበባ እንዲሁ ያብባል። ነፍሱ ከእርሱ ይወጣልና ከእንግዲህም ወዲህ አይኖርምና ስፍራውንም ደግሞ አያውቀውምና። የእግዚአብሔር ይቅርታው ግን ከዘላለም እስከ ዘላለም በሚፈሩት ላይ ጽድቁም በልጅ ልጆች ላይ ነው። ሕጉን በሚጠብቁ ትእዛዙንም ያደርጉ ዘንድ በሚያስቡ ላይ ነው። እግዚአብሔር ዙፋኑን በሰማይ አዘጋጀ፣ በመንግሥቱም ሁሉን ይገዛል። ቃሉን የምትፈጽሙ ብርቱዎችና ኃያላን፣ የቃሉንም ድምፅ የምትሰሙ መላእክቱ ሁሉ
እግዚአብሔርን አመስግኑት። ሰራዊቱ ሁሉ ፈቃዱን የሚያደርጉ አገልጋዮቹ እግዚአብሔርን ያመሰግኑታል። ፍጥረቶቹ ሁሉ በግዛቱ ስፍራ ሁሉ እግዚአብሔርን ያመሰግኑታል። ነፍሴ እግዚአብሔርን ታመሰግነዋለች። መዝሙር 103 ነፍሴ እግዚአብሔርን ታመሰግነዋለች። አቤቱ አምላኬ ሆይ አንተ እጅግ ታላቅ ነህ። መታመንንና የጌትነትን ክብር ለበስክ። ብርሃንን እንደ ልብስ ተጎናጸፍ፣ ሰማይንም እንደ መጋረጃ ዘረጋ። እልፍኙን በውሃ የሚሠራ ደመናን መሄጃው የሚያደርግ በነፋስ ክንፍም የሚሄድ መላእክቱን መንፈስ አገልጋዮቹንም የእሳት ነበልባል የሚያደርጋቸው ለዘላለም እንዳትናወጥ ምድርን መሠረታት አጸናትም። ጥልቁም እንደ ልብስ ክዳኗ ነው። በተራሮችም ላይ ውኆች ይቆማሉ። ከተግሣጽህም የተነሣ ይሸሻሉ። ከነጎድጓድህም ድምፅ የተነሣ ይደነግጣሉ። ወደ ተራሮች ይወጣሉ፣ ወደ ሜዳ ወዳዘጋጀህላቸው ስፍራም ይወርዳሉ። እንዳያልፉትም ድንበር አደረግክላቸው፣ ምድርን ይከድኑ ዘንድ እንዳይመለሱ። ምንጮችን ወደ ቆላዎች የሚልክ በተራሮች መካከል ውኆች ያልፋሉ። የዱር አራዊትን ሁሉ ያጠጣሉ፣ የበረሃ አህዮችም ጥማታቸውን ያረካሉ። የሰማይ ወፎችም በዚያ ይኖራሉ፣ በዋሻው መካከልም ይጮኻሉ። ተራሮቹን ከውስጣቸው የሚያጠጣቸው ከሥራህ ፍሬ ምድር ትጠግባለች። እህልን ከምድር ያወጣ ዘንድ ለምለሙን ለሰው ልጆች አገልግሎት ሳርንም ለእንስሳ ያበቅላል። ወይን የሰውን ልብ ደስ ያሰኛል፣ ዘይትም ፊትን ለማብራት ነው። እህልም የሰውን ኃይል ያጠነክራል። የዱር ዛፎች ሁሉ የተከልከው የሊባኖስ ዝግባም ይጠግባሉ፣ በዚያም ወፎች ይወለዳሉ። የሸመና ቤትም ይጎራበታቸዋል። ረጃጅም ተራራዎች ለዋልያዎች፣ ድንጋዮችም ለአሽኮኮዎች መሸሻ ናቸው። ጨረቃን በጊዜው ፈጠርክ፣ ፀሐይም መግቢያውን ያውቃል። ጨለማን ታመጣለህ፣ ሌሊትም ይሆናል። በእርሱም የዱር አራዊት ሁሉ ይወጡበታል። የአንበሶች ግልገሎች ያገሳሉ ይነጥቃሉ፣ ከእግዚአብሔርም ምግባቸውን ይሻሉ። ፀሐይ ስትወጣ ይገባሉ፣ በየዋሻቸውም ይውላሉ። ሰው ወደ ተግባሩ ይሰማራል፣ እስኪመሽም ድረስ ሲሰራ ይውላል። አቤቱ ሥራህ እጅግ ታላቅ ነው፣ ሁሉም በጥበብ አደረግክ። የፈጠርከውም ፍጥረት ምድርን ሞላ። ይህቺ ባህር ታላቅና ሰፊ ናት። በዚያ ስፍራ ቁጥር የሌለው ተንቀሳቃሽ ታላላቆችና ታናናሾች እንስሶች አሉ። በዚያ ላይ መርከቦች ይሄዳሉ፣ በዚያም ላይ የፈጠርከው ዘንዶ ይጫወታል። ምግባቸውን በየጊዜው ትሰጣቸው ዘንድ እነዚህ ሁሉ አንተን ተስፋ ያደርጋሉ። በሰጠሃቸውም ጊዜ ይሰበሰባሉ። እጅህን ፈተህ ከቸርነትህ የተነሳ ሁሉን ታጠግባለህ። ፊትህን ብትመልስ ግን ይደነግጣሉ። ነፍሳቸውን ታወጣለህ፣ ይሞታሉም፣ ወደ አፈራቸውም ይመለሳሉ። መንፈስህን ትልካለህ፣ ይፈጠራሉ፣ የምድርንም ፊት ታድሳለህ። የእግዚአብሔር ክብር ለዘላለም ይሁን። እግዚአብሔር በሥራው ደስ ይለዋል፣ ምድርን ያያል፣ እንድትንቀጠቀጥም ያደርጋል። ተራሮችን ይዳስሳል፣ ይጤሳሉ። በሕይወቴ ሳለሁ እግዚአብሔርን አመሰግነዋለሁ። ለአምላኬም በምኖርበት ዘመን ሁሉ እዘምራለሁ። በቃሌም ደስ አሰኘዋለሁ። እኔም በእግዚአብሔር ደስ ይለኛል። ኃጥአን ከምድር ይጠፋሉ፣ ዓመፀኞችም እንግዲህ አይኖሩም። ነፍሴ እግዚአብሔርን ታመሰግነዋለች። መዝሙር 104 እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ለአሕዛብም ሥራውን ንገሩ። ተቀኙለት፣ ዘምሩለት፣ ተአምራቱንም ሁሉ ተናገሩ። በቅዱስ ስሙም ተከብራላችሁ። እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉት ትጸናላችሁም። ሁልጊዜ ፊቱን ፈልጉ። የሠራውን ድንቅ አስቡ፣ ተአምራቱን፣ የአፉንም ፍርድ። ባሪያዎቹ የአብርሃም ዘር ለእርሱም የተመረጣችሁ የያዕቆብ ልጆች ሆይ እርሱ እግዚአብሔር አምላካችን ነው። ፍርዱ በምድር ሁሉ ነው። ለዘላለም የሚኖር ቃል ኪዳኑን እስከ ሺህ ትውልድ ያዘዘውን ቃሉን አሰበ። ለአብርሃም የሠራለትን ለይስሐቅም የማለውን ለያዕቆብ ምስክርነትን አጸና። ለእስራኤልም ለዘላለም የሚኖር ኪዳኑን እንዲህም አለው፣ ለአንተ የከነዓንን ምድር የርስታችሁ ገመድ ትሆናችሁ ዘንድ እሰጣለሁ። እነርሱ በቁጥር እጅግ ጥቂቶችና በውስጧ ስደተኞች ሲሆኑ ከሕዝብ ወደ ሕዝብ ከነገሥታት ወደ ሌላ ሕዝብ አለፉ። ሰው ግፍ ያደርግባቸው ዘንድ አልተውም። ስለ እነርሱም ነገሥታቱን ገሠጸ። የቀባኋቸውን አትዳሱ፣ በነቢያቴም ላይ ክፉ አታድርጉ። በምድር ላይ ራብን አመጣ፣ የእህልን ኃይል ሁሉ አጠፋ። በፊታቸው ሰውን ላከ፣ ዮሴፍ ተሸጠ፣ አገልጋይም ሆነ። እግሮቹም በእግር ብረት ሰለሰሉ፣ ሰውነቱም ከብረት አመለጠች። ቃሉ ሳይደርስ የእግዚአብሔር ቃል ፈተነው። ንጉሥ ላከ፣ ፈታውም።
የሕዝብም አለቃ አድርጎ ሾመው። የቤቱ ጌታም አደረገው። በገንዘቡ ሁሉ ላይ ገዢ አደረገው። አለቆቹን ሁሉ እንደ እርሱ ይገሥጽ ዘንድ፣ ሽማግሌዎቹንም እንደ እርሱ ጥበበኞች ያደርጋቸው ዘንድ። እስራኤልም ወደ ግብፅ ገባ። ያዕቆብም በካም ምድር ተቀመጠ። ሕዝቡንም እጅግ አበዛቸው፣ ከጠላቶቻቸውም ይልቅ አበረታቸው። ሕዝቡን ይጠሉ ዘንድ በባሪያዎቹም ላይ ይተነኮሉ ዘንድ ልባቸውን ለወጠ። ባሪያውን ሙሴን የመረጠውንም አሮንን ላከ። የተአምራቱን ቃል በላያቸው፣ ድንቁንም በካም ምድር አደረገ። ጨለማንም ላከ፣ ጨለመባቸውም። ቃሉንም መራራ አደረጉት። ውሃቸውን ደም አደረገ፣ ዓሦቻቸውንም ገደለ። ምድራቸው በንጉሶቻቸው ቤቶች ጓጉንቸሮችን አወጣች። እርሱ ተናገረ፣ የውሻ ዝንብ ትንኝም በምድራቸው ሁሉ መጡ። ዝናባቸውን በረዶ አደረገው፣ እሳትም በምድራቸው ነደደ። ወይናቸውንና በለሳቸውን መታ፣ የሀገራቸውንም ዛፍ ሁሉ ሰበረ። ተናገረ፣ አንበጣም ስፍር ቁጥር የሌለው ኩብኩባ መጣ። የምድራቸውንም ፍሬ ሁሉ በላ፣ የተግባራቸውን ሁሉ መጀመሪያ በላ። የሀገራቸውንም በኩር ሁሉ ገደለ። ከወርቅና ከብር ጋርም አወጣቸው። በወገናቸውም ውስጥ ደዌ አልነበረም፣ ፈርተዋቸው ነበርና ግብፅ በመውጣታቸው ደስ አላቸው። ደመናን ጋርዶ ሰወራቸው፣ እሳትንም በሌሊት ያበራላቸው ዘንድ ዘረጋ። ለመኑ፣ ድርጭትም መጣ፣ የሰማይንም እንጀራ አጠገባቸው። አለቱን ሰነጠቀ፣ ውሃንም አመነጨ። በበረሃ ወንዞች ውስጥ ሄዱ። ለባሪያው ለአብርሃም የነገረውን ቅዱስ ቃሉን አስቧልና። ሕዝቡንም በደስታ የመረጣቸውንም በሐሴት አወጣ። የአሕዛብን ሀገሮች ሰጣቸው። የባዕድን ድካም ወረሱ፣ ሕጉን ይጠብቁ ዘንድ ሥርዓቱንም ይፈልጉ ዘንድ። መዝሙር 105 ቸር ነውና ምሕረቱም ለዘላለም ነውና እግዚአብሔርን አመስግኑ። የእግዚአብሔርን ኃይል ማን ይናገራል? ምስጋናውንስ ሁሉ ይሰማ ዘንድ ማን ያደርጋል? ፍርድን የሚጠብቁ ጽድቅንም ሁልጊዜ የሚያደርጉ ብፁዓን ናቸው። አቤቱ ሕዝብህን በይቅርታህ አስበን፣ በማዳንህም ይቅር በለን። የመረጥካቸውን በጎነት እናይ ዘንድ፣ በሕዝብህም ደስታ ደስ ይለን ዘንድ፣ ከርስትህም ጋር እንከብር ዘንድ። ከአባቶቻችን ጋር ኃጢአት ሠራን፣ አመፅንም በደልንም። አባቶቻችን በግብፅ ሀገር ሳሉ ተአምራትህ አላስተዋሉ፣ የምሕረትህንም ብዛት አላሰቡም። በኤርትራ ባህር ባለፉ ጊዜ አስመረሩ፣ ኃይሉን ያሳያቸው ዘንድ ስለ ስሙ አዳናቸው። የኤርትራንም ባህር ገሰጻት፣ ደረቀችም፣ እንደ ምድረ በዳም በጥልቅ መራቸው። ከጠላቶቻቸውም እጅ አዳናቸው፣ ከጠላቶቻቸውም እጅ ተቤዣቸው። ያሳደዷቸውንም ውሃ ደፈናቸው፣ ከእነርሱም አንድስ እንኳ አልቀረም። ያን ጊዜም በቃሉ አመኑ፣ በምስጋናውም አመሰገኑት። ፈጥነውም ሥራውን ረሱ፣ በምክሩም አልጸኑም። በምድረ በዳም ምኞትን ተመኙ፣ በበረሃም እግዚአብሔርን አሳዘኑት። የለመኑትንም ሰጣቸው፣ ለነፍሳቸውም ጥጋብን ላከ። ሙሴንም እግዚአብሔር የቀደሰውን አሮንንም በሰፈር አስቀጧቸው። ምድር ተከፈተች፣ ዳታንንም ዋጠችው፣ የአቤሮንንም ወገን ደፈነች። በማኅበራቸው እሳት ነደደች፣ ነበልባልም ኃጥአንን አቃጠላቸው። በኮሬብም ጥጃን ሠሩ፣ ቀልጦ ለተሠራ ምስልም ሰገዱ። ሳርንም በሚበላ በበሬ ምሳሌ ክብራቸውን ለወጡ። ያዳናቸውን እግዚአብሔርን ረሱት። ታላቅ ነገርንም በግብፅ ድንቅንም በካም ምድር ግሩም ነገርንም በኤርትራ ባህር ያደረገውን እንዳያጠፋቸው የቁጣውን መቅሰፍት ይመልስ ዘንድ የተመረጠው ሙሴ በመቅሰፍት ጊዜ በፊቱ ባይቆም ኖሩ ባጠፋቸው ነበር አለ። የተወደደችውንም ምድር ናቁ፣ በቃሉም አልታመኑም። በድንኳኖቻቸውም ውስጥ አንጎራጎሩ፣ የእግዚአብሔርንም ቃል አልሰሙም። እጁንም አነሳባቸው፣ በምድረ በዳ ይጥላቸው ዘንድ ዘራቸውንም በአሕዛብ መካከል ይጥል ዘንድ በየሀገሩም ይበትናቸው ዘንድ። በብኤል ፈጎርም አለቁ፣ የሞተ መሥዋዕትንም በሉ፣ በሥራቸውም አነሳሱት። ቸነፈርም በላያቸው በዛ፣ ፊንሐስም ተነስቶ አዳናቸው፣ ቸነፈሩም ተወ። ያም እስከ ዘላለም ለልጅ ልጅ ጽድቅ ሆኖ ተቆጠረለት። በክርክር ውሃ ዘንድም አስቆጡት፣ ስለ እነርሱም ሙሴ ተበሳጨ፣ መንፈሱን አስመርረዋታልና በከንፈሮቹም አዘዘ። እግዚአብሔርም እንዳላቸው አሕዛብን አላጠፉ። ከአሕዛብ ጋር ተደባለቁ፣ ሥራቸውንም ተማሩ፣ ለጣዖቶቻቸውም ተገዙ። በደልም ሆነባቸው። ወንዶች ልጆቻቸውን ሴቶች ልጆቻቸውን ለአጋንንት ሰዉ፣ ንጹሕ ደምንም አፈሰሱ። የወንዶች ልጆቻቸውን የሴቶች ልጆቻቸውን ደም ለከነዓን ጣዖቶች ሰዉ። ምድርም በደም ታለለች፣ በሥራቸውም ረከሰች፣ በጣዖታቸውም አመነዘሩ። እግዚአብሔርም በሕዝቡ ላይ ቁጣን ተቆጣ፣ ርስቱንም ተጸየፈ። በጠላቶቻቸው እጅ አሳልፎ ሰጣቸው፣ የሚጠሏቸውም ገዟቸው፣ ጠላቶቻቸውም አሰቃዩአቸው፣ ከእጃቸውም በታች ተዋረዱ። ብዙ ጊዜ አዳናቸው፣ እነርሱ ግን በምክራቸው አስመረሩት። በኃጢአታቸውም መከራ ተቀበሉ፣ እንደ ተጨነቁም ተመለከታቸው፣ ጸሎታቸውንም ሰማቸው።
ለእነርሱም ኪዳኑን አሰበ፣ እንደ ምሕረቱም ብዛት አዘነላቸው። በማረኳቸውም ሁሉ ፊት ይቅርታን ሰጣቸው። አምላካችን እግዚአብሔር ሆይ አድነን፣ ቅዱስ ስምህን እናመሰግን ዘንድ በምስጋናህም እንመካ ዘንድ ከአሕዛብ መካከል ሰብስበን ከዘላለም እስከ ዘላለም የእስራኤል አምላክ እግዚአብሔር ይመስገን። ሕዝቡም ሁሉ ይሁን ይሁን ይበል።